አክብሮት የሰላምታችን በያላችሁበት ድረስ የተወደዳችሁ እግር ታይምስ ቤተሰቦች እንዴት ናችሁ ዕለተ አርብ ዳር 21 ቀን ከመሸ የተሰሙ አገኛ ጉዳዮች የሚዳሰሱበት ዕለተ የዜናችን እኖት ጀመረ በቅድሚያም አቤት ነጥቦቹ እናስተወቃችሁ በአማራ ክልል የተፈጠረውን ችግር በጦርነት መፍታት አይቻለም ስንል ለጠቅላይ ሚኒስትር አብይ ነግረ ናቸዋል ማይክ አመር በተባበሩት መንግስታት ድርጅት ስብሰባ እያወጡት ምስጢር ነው ረገብ ብሎ የነበረው የጎጃም አካባቢ ግጭት ዳግም አገርሸቱ እየተሰማ ነው ይህንን ግጭት ተከትሎ ራሱን የጎጃም እዝ ብሎ የሰ የቀየመው ፋኖ ኃይል መግለጫ ጥቷል የጠቅላይ ሚኒስትሩ አማካሪ ፋኖ ተበታትኗል ሲሉ ለመግለጫው ምላሽ ሰጥቷል ታዋቂው ባለ ሀብት ወደ ማረሚያ ቤት እንዲወርዱ ተፈርዶባቸዋል ዝርዝሩ እንመለስበታለን ሌሎችም ወቅታዊ ጉዳዮች የዜናችን አካል ናቸው የተለመደው እየሰማችሁን ኑራችሁን ቆዩ ብለናል ወደ ቀዳሚ ጉዳያችን አምራችሁ ከአሜሪካ የውስጥ ምክር ቤት የውጭ ጉዳይ ኮሚቴ አሙስ ሙስዳር ሀያ ቀን ከአገሪቱ ከኢትዮጵያ አንጻር የምትከተለውን ፖሊሲ በተመለከተ ምስክርነት ና ማብራሪያ የተጠየቀበት ስብሰባ ተካሂደዋል በዚህ ስብሰባ ላይ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ አምር እንዲሁም የአሜሪካ አለም የልማትራዶ ድርጅት ዩኤስኤአይዲ የአፍሪካ ቢሮ ምክትል ረዳት አስተዳዳሪ ታይለር ቤክልማን ቀርቦ በኢትዮጵያ ጉዳይ ላይ ለምክር ቤቱ አባላት ምስክርነት ሰጥተዋል ሀምር በዋናነት በኢትዮጵያና ና ስላሉ ፖለቲካዊ ሁኔታዎች ከሀገራቸው የውጭ ጉዳይ ፖሊሲ አንጻር እንዲሁም ሚኒስትር አሜሪካ በኢትዮጵያ ስለመታከይደው የሰባይ እርዳታ ምስክርነትና ለቀረቡላቸው ጥያቄዎች ማብራሪያ ሰጥቷል በዚህ ማይካመር በትግራይ ሲከደ የነበረው ጦርነትን ጨምሮ በአገሪቱ የተለያዩ አካባቢዎች ስላጋጠሙ ግጭቶች አንስተው አሜሪካ መንግስት ያደረገውን ጥረትና እያከናወነ ያለውን ተግባር አብራርቷል ይሁ መልክተኛው በኦሮሚያ ክልል የሚንቀሳቀሰውን የኦሮሞ ንጻነት ስራዊት ከኢትዮጵያ መንግስት ጋር ሲያደራድሩ መቆየታቸውን አስተውሰው በአማራ ክልል እድሉ ከተሰጠ ሰላማዊ ንግግር እንዲደረግ ድጋፍ ለማድረግ አሜሪካ ዝግጁ መሆኗን አመልክቷል ማይካመር በኦሮሚያና አማራ ክልሎች ተከደ ያለውን ግጭት ለማስቆም ወታደራዊ እርምጃ መፍትሄ እንደማይሆንና መንግስት ልዩነቶችን በንግግር እንዲፈታም። አሜሪካ ግልጽ አቋማን ለኢትዮጵያ መንግስት ማስተዋቋን ጨምረው ተናግረዋል ማይካምር በተለይ በኢትዮጵያ ውስጥ ላሉ ወቅተ ሁኔታዎች በምክር ቤት ከታደሙ አባላት ለቀረቡላቸው የተለያዩ ጥያቄዎች ምላሽ ሰጥተዋል ዋና ዋና ነጥቦቹም ተከታዮቹ ናቸው የምክር ቤቱን አባላት ጥያቄ እናስቀድም የአሜሪካ ኮንግረስ የውጭ ጉዳዮች አፍሪካ ጉዳዮች ንስ ኮሚቴ ሰብሳቢ የሆኑት ጆን ጄምስ መክፈቻ ንግግራቸው ኢትዮጵያ መንግስት አስተዳደር ተችተዋል አሜሪካ በኢትዮጵያ ላይ ያላትን የውጭ ጉዳይ ፖሊሲ ሁለቱን ሀገራት የሁለትዮች ግንኙነት ለመፈተሽ በተጠራው ስብሰባ ላይ የኮሚቴው ሰብሳቢ ባለፉት ጥቂት አመታት በኢትዮጵያ የተከሰቱና ና አሁን እየሆኑ ያሉ ጉዳዮችን በማንሳት ምስራቅ አፍሪካዊቱ ሀገር ከአሜሪካ ጋር ያላት ግንኙነት እየሻከረ መምጣቱን አውስቷል ጆን ጄምስ ስለ ኢትዮጵያ ብዙ ባወቁ መጠን የኢትዮጵያ መንግስት ለሰላም ፍላጎት እንደሌለው እየተረዳው ነው ብቸኛው ፍላጎት በተለይ ደግሞ ከአሜሪካ የሚፈልገው የተባባሰ ለመጠ የመጣን ችግር መፍትሄ ማግኘት ነው ብለዋል ከሚሽጋን ግዛት የተወከሉት ሪፐብሊካን ፓርቲ ያባሉት ጆን ጄምስ ትግራዊ ጦርነት ያስከትለውን ጥፋት በአማራና ኦሮሚያ ክልሎች ግጭት መቀ መጠሉን ገልጸው ኢትዮጵያ የባህርበር ፍላጎትን በተመለከተ በጠቅላይ ሚኒስትሩ የተሰጠው ስቴት ተጨማሪ የጦርነት ስጋት ይፈጥራሉ ሲሉ ለማይካምር ምር ጥያቄ አቅርበዋል አማራና ኦሮሚያ ክልልን በሚመለከተው ጉዳይ የሰሜን ኢትዮጵያው ጦርነትን ያስቆመው የሰላም ስምነት መፈረሙ ትልቅ ስኬት ነው ያሉት አምር በአማራና ኦሮሚያ ክልሎች ያለውን ግጭት ለማስቆም ንግግርና ድረደር እንዲደረግ ጫና እያሳደሩ መሆኑን ተናግረዋል ልዩ መልእክተኛው አሜሪካ በአሁኑ ወቅት በአማራና ኦሮሚያ ክልሎች የተካሄዱ ያሉ ግጭቶች በእጅጉ እንደሚያሳስባት ለኮሚቴ አባላቱ ተናግረዋል በሁለቱ ክልሎች የህይወት መጥፋት የመብት ና የመጣና ያቱ ድመት አለ ያሉት ሰማይ ካምር ሁሉም አካላት ከግጭቱ እንዲቆጠቡ አሜሪካ ስታሳስብ ቆይታለች ብለዋል በዚህም ተዋጊዎች ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ለማደራደር ጥያቄ ያቅርበናል። በማለት ከሳምንት በፊት የኦሮሞ ነጻነት ሰራዊት ና የኢትዮጵያ መንግስት በታንዛኒያ ከሳምንት በላይ ሲያደርጉት በነበረው ድርድር መሳተፋቸውን ገልጿል በታንዛኒያው ድርድር ለግጭቱ ታሪ አማራጭ መፍትሄ እንደሚያን በመጥቀስ የአሜሪካ መንግስት ለወራት ቡትቦታ ካደረገ በኋላ ሁለቱ ወገኖች ለንግግር እንደተቀመጡ እንዲሁም የሚፈልገው ውጤት እስኪ መጣ ጊዜ ሊወስድ ይችላል ብለዋል የምንፈልገውን አይነት ውጤት በአጭር ጊዜ ማምጣት ከባድ ነው ንግግሩ ከባድ ነበር ነበር በዳሬ ሰላም ለሁለት ሳምንት ተኩል ቆይቻ አለው አሁን ታይሎ ግን አሉ ሰላማዊ መፍትሄ እስኪ መጣ ድረስ ቁርጠኞች ነን እዚህም ድርድር ውጤታማ ማንዲዮን በኦሮሞ ነጻነት ሰራዊትና በመንግስት በኩል ቁርጠኝነትና ሰጥቶ የመቀበል ውሳኔ በእጅጉ አስፈላጊ መሆኑን ጠቅሰዋል ከተባባሰ ህብራት ያስቆጠሮን በአማራ ክልል የተኬደ ያለውን ግጭት ለማስቆም እድሉ ካለ ለማደራደር ና ሰላማዊ ንግግር እንዲደረግ ድጋፍ ለማድረግ ዝግጁ ያሉት ማይ ካምር ግጭቶቹ በወታደሩ እርምጃ ልባት ሊያገኙ እንደማይችሉ አጽኖት ሰጥተዋል አክለውም ከውራት በፊት በፌዴራሉ መንግስት በአማራ ክልል ላይ ተጥሎ የሚገኘው አስቸኳይ ጊዜ ለማዘጋጅ እንዲነሳና መገናኛ ብዙሀን ወደ ክልሉ እንዲደርሱ እንዲሁም ተቋርጦ የሚገኘው ኢንተርኔት አገልግሎት እንዲጀመር የኢትዮጵያ መንግስትን መጠየቃቸውን ተናግረዋል በኦሮሚያና ና በአማራ ክልሎች የሚፈጸሙ ከህግ ውጭ የሆኑ ግድያዎች ስቃዮችና ስሮች በእጅጉ አሳስበሆናል ያሉት አመር ይህን ለመንግስት ግልጽ አድርገናል በእያንዳንዱ ንግግራችን የሰብዊ መብት መከበር የባይደን አሰራር የውጭ ጉዳይ ፖሊሲ ዋና አካል መሆኑን ግልጽ አድርገናል በሀገሪቱ ባለው የሰብዊ መብት አያያዝ ደስተኛ አይደለንም ያሉት ማይክ አመር ሁኔታዎች እንዲሻሻሉ ከኢትዮጵያ መንግስት ጋር የሚደረገው ንግግር ይቀጥላል ብለዋል ልዩ መልእክተኛው ኢትዮጵያ በአሁኑ ወቅት ከፍተኛ የሚባል የመጣኔ ሀብት ቀውስ ውስጥ መግባቱ ያለ ምክር ቤቱ አባላት በሰጡት ማብራሪያ ወቅት አንስተዋል የውጭ ምንዛሬ ክምችት በሁለት አስርት አመታት ውስጥ በዝቅተኛ ደረጃ ላይ ይገኛል ባለፉት ሁለት አመታት የዋጋ ክሽበቱ በአማካይ 3 መቶ ነው ያሉ ሲሆን የሀገሪቱን የመጣኔ ሀብት በተመለከተም አለም አቀፉ የገንዘብ ተቋም አይኤምኤፍ ከኢትዮጵያ መንግስት ጋር ንግግር እያደረገ ነው ብለዋል በሰሜን ኢትዮጵያ ጦርነት ምክንያት ኢትዮጵያ ተጠቃሚና ቆየችበት የአፍሪካ እድገት እና እድል ድንጋጌ አጓ መታገዷ ይታወሳል ይሁን እንጂ ጦርነቱን ለማቆም የሰላም ስምነት መፈረሙን ተከትሎ ኢትዮጵያ ዳግም ከአጓ ተጠቃሚ የምትሆንበት እድል የተጠና ሰላምና መሆኑን ሀመር ተናግሯል ኢትዮጵያ ለአጓ ብቁ ስለመሆኗ ዳግም የተጠና ነው በሳምንታት ውስጥ ውሳኔ ያገኛል ይሁን እንጂ በኢትዮጵያ የቀጠለው ከፍተኛ የሰብዊ መብት ሰት አሳሳቢ ነው በተለይ ደግሞ በአማራና ኦሮሚያ በአጓ መስፈርቶች መሰረት የሰብዊ መብት ሰቶች ቀድመው መሻሻል አለባቸው ብለዋል የዕዳሴ ግድብና የባህርበር ጉዳይ የኢትዮጵያ እዳሴ ግድብን በተመለከተም ግብጽ ኢትዮጵያ ሱዳን እንዲሁም የተቀሩት ታችኛው የተፋሳስ ሀገራትን በሙሉ የጋራ ተጠቃሚነትን የሚያረጋግጥ ስምነት እንዲደረስ አሜሪካ ዲፕሎማሲያዊ ጥረቷን ትቀጥላለች ብለዋል ጠቅላይ ሚኒስትር አብይ አህመድ የወደብ ጉዳይ ለኢትዮጵያ ህልውና ና ጉዳይ ነው ብሎ የምናገራቸው በቀጣናው ካሉ ሀገራት አልፎ ለአሜሪካዊ ስጋት ምንጭ እንደሆነ ማይክ አምር ተናግረዋል እንጂ ጠቅላይ ሚኒስትሩ የባህር ወር ፍላጎቱ በኃይል ተፈጻሚ እንደማይሆን በይፋ እንዲሁም በግል ማረጋገጫ እንደሰጧቸው አመልክተዋል ይህ ቀጣና በፍጹም የማይፈልገው ነገር ሌላ ጦርነት ነው በቀጠናውም ሆነ ኢትዮጵያም ግጭትና ለመግባባት በሰላማዊ ንግግር ነው መፈታት ያለበት ብለዋል በምክር ቤቱ ውስጥ በተሰጠው ምስክርነትና ለቀረቡ ጥያቄዎች ሰፊውን ቦታ ይዞ የነበሩት አምባሳደር ሀምር ቢሆኑም የአሜሪካ ዓለም አቀፍ የልማት ስራ ድርጅት የ አፍሪካ ቢሮ ምክትል ረዳት አስተዳዳሪ ታይለር ቤክልማንም በተወሰኑ ጉዳዮች ላይ ተናግረዋል ቤክልማን በኢትዮጵያ ውስጥ እርዳታ ተብሎ የቀረቡ የምግብ ድጋፎች ላይ ስርቆት መፈጸሙ ከተገለጸ በኋላ ለወራት ተቋርጦ ስለቆየው የእርዳታ አቅርቦት ማብራሪያ ሰጥተዋል ከአምስት ወራት በላይ ተቋርጦ የነበረውን የአሜሪካ ለኢትዮጵያ የምትሰጠው የምግብ እርዳታ አቅርቦት መልሳ መጀምሯን ከጥቂት ሳምንታት በፊት ማስታወቁ ይታወሳል ረጋብ ብሎ የነበረው የጎጃም አካባቢ ግጭት ዳግም አገርሸቱ እየተሰማ ነው ይህንን ግጭት ተከትሎ ራሱን የጎጃም ህዝብ ብሎ የሳየመ የፋኖ ኃይል መግለጫ አውጥተዋል ጠቅላይ ሚኒስትሩ አማካሪ ፋኖ ተበታትኗል ሲሉ ለመግለጫው ምላሽ ሰጥተዋል በአማራ ክልል ከባህር ዳር ከተማ በቅርብ ርቀት ላይ በሚገኘው አካባቢ ትናንት ከጠዋቱ 12 ሰዓት ጀምሮ በከባድ መሰራዊ ታገዘ ውጊያ እየተካሄደ ሲካሄድ እንደዋለ ነግረናችሁ ነበር ማንነታቸው እንዳይጠቀስ የጠየቁ የአካባቢ ነዋሪዎች ለመገናኛ ብዙን በሰጡት አስተያየት እንደገለጹት ከባድ ያሉት ውጊያው ከማልዳ ጀምሮ የተደረገው በመከላከያ ና በፋኖ መካከል ነው ጦርነቱ ስጋትም የካቢኑ አሮች ቤታቸውን እየለቀቁ ወደ ጫካ እየሄዱ መሆኑን አመልክተዋል አንድ የአይን ማይን ከጠዋቱ 12 ሰዓት ጀምሮ ከባህር ዳር ከተማ ወደ ጢስ አባይ በሚወስደው አውራ ጎዳና ከሰባት አሚት ቀበሌው ረድ ብሎ ልዩ ስሟ ንግዳ ማሪያም በተባለችው ቦታ ውጊያው መቀጠሉን ነበር የተናገሩት ከዚህ ግጭት መቀስቀስ በኋላ ና ራሱን የጎጃም እዝ ብሎ የሰየ መፋኑ ሀይል ባወጣው መግለጫ የተለያዩ ጊዜያት በተደረጉ ውጊያዎች ድል እንደቀን ከቀላል እስከ ከባድ መሳሪያ ማርኮ እጁ እንዳስገባን የሚጠቁመው ከሰሞኑ በተደረገ ግጭትም ገበሬው እህል በሚሰበስብበት ወቅት መጠነ የተኩስ ልውጥ እየተካሄደ ስለመሆኑ መሆኑን የጠቆመው በዚህም መንግስት ኃይሎች የሚተኩሳቸው ከባድ መሳሪያዎች በደረሱ ሰብሎች ላይ ጉዳት እያደረሱ ነው ሲሉ የከሰሰ ሲሆን ንጹሀን ዜጎችም ለጉዳት ነው ያስታወቀው እርሶ አደሩ ምርትን በጊዜ እንዲሰበስብ ጠይቀውም ከሰሞኑ በገረሸው ግጭት የመኖርና የሞት ትግል ውስጥ ገብቻለሁ ሲል ጠቁመዋል ራሱን የጎጃ ብሎ የጠራው ሀይል እንደሚለው በአካባቢ ሁለተኛ ዙር የተሰዘ ዘመጃ አውጃለሁ ሲልም ነው የጠቁመው ለዚህ ደግሞ በቀናት የተወሰነ የተሽከርካሪዎች እንቅስቃሴ አግጃለሁ ሲል ጠቁመዋል ከዚህ ውጪ በጎጃም ብቻ ከያ በላይ ጊዜ ድሮን ጥቃት መፈጸሙን ጠቁመው በዚህ ጥቃት ከንጹሀን ዜጎች በተጨማሪ የፋኑ አባላትም ሰለባ እንደሆኑን ያስታወቀው ለዚህ መግለጫ ምላሽ ሰጡትና ከፋኑ ታጣቂዎች ጋር በቃላት ጦርነት ላይ የሚገኙ ጠቅላይ ሚኒስትሩ ማህበራዊ ጉዳዮች አማካሪ ዳንኤል ክብረት ፋኖ ተበታትኗል። ሲሉ ለመግለጫ ውስጥ ምላሽ ሰጥተዋል አውሎ አቧራውን ይወስነዋል አየሩ ላይ አቧራ ካየ ጠርጥር ያሉት ዳንኤል ምድሩ በአውሎ ነፋስ ተናውጧል ማለት ነው ሲሉ እየተካሄደ ስለሚገኘው ግጭት መጠነ ሰፊ ኦፕሬሽን መሆኑን የሚያመላክት ጽሁፍ በኤክስ ገጻቸው ላይ ለጥፏዋል የአሜሪካ ና አውሮፓ አየር ላይ ጃውሳ የጎጃም የጎንደር የወሎ ጃውሳ ነኝ እያለ መግለጫ ሲያወጣ ይህ ሲሉ ጠየቁት አማካሪው ለነዚያ ተፍረዱባቸው የምድሮቹ ሽሽት ላይ ስላሉ ማውጣት አልቻሉማ ያው ምድር ላይ አውሎ ሲያርገበግበው አየሩ አቧራ ባቧራ ይሆናል ይህ የተፈጥሮ ወገ ነው ሲሉ በስላቅ ያሰፈሩ ጽሑፍ ያሳያል አቶ አብነት ገብረ መስቀል በተከሰሱበት የሙስና ወንጀል በማረሚያ ቤቱ ነው እንዲከታተሉ ታዘዙ የፌዴራል ከፍተኛ ፍርድ ቤት ለታመደ አንደኛ የሙስና ወንጀል ችሎት ሳብነት ገብረ የተከሰሱበትን የሙስና ወንጀል በማረሚያ ቤቱ ነው እንዲከታተሉ አዟል ችሎቱ አቶ አብነት ጠበቆች በኩል የክስር ዝሮ እንዲሻሻል የቀረቡትን የመጀመሪያ ደረጃ የክስ መቀወሚያ እና ያቃቤ ገመል ስምርምሮ ለመስጠት ለታሳስ 2 ቀን 2016 ዓ.ም ተመረተ ቀጠሮ መስጠቱም ታውቋል የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ገብነት ገብረ መስቀልን ጨምሮ በአጠቃላይ በአምስት ግለሰቦች ላይ የሙስና ወንጀል ክስ መመስረቱ ይታወቃል ይላል በዚህም አቃቢ ከቅርቡ መበረው ክስ ላይ እንዳመላከተው አብነት ከሼህ አላሙዲን መሐመድ ጋር ጋራ ንብረት የሆነውን በቂርቆስ ክፍለ ወረዳ ሁለት የሚገኘውን የ1971 ካሬ ሜትር ይዞታ ከሌሎች ተከሳሾች ጋር በመመሳጠር ቦታው ላይ ካርታ በማዘጋጀት ይዞታውን በ83 ሚሊዮን ብር መሸጥ ያላግባብ መብት ተፈጥሮላቸዋል በሚል ነበር በሙስና ወንጀል ክስ ያቀረበው በዚህ ክስ የተካተቱት አራት ተከሳሾች ግን በችሎት ያልቀረቡ ሲሆን ክሱን በሚመለከት ከጊዜ ቀጠሮ ምርመራ ጀምሮ እስካሁን ድረስ በፌዴራል ፖሊስ ጊዜ እስረኛ ማቆያ በእስር ላይ የነበሩት አቶ አብነት የቀረበባቸውን ስና ወንጀል ከህዝብ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ አዟል መፍትሄ ሳይሰጠን የአመቱ አራተኛ ወር ሊገባ ነው ተማሪዎች በአማራ ክልል የሚገኙ ከፍተኛ የትምህርት ተቋማት እስካሁ ለተማሪዎቻቸው ጥሪ አላደረጉም ዩኒቨርሲቲዎቹ ተማሪዎችን ያልጠሩት በክልሉ ባለው ተለዋዋጭ የጽታ ሁኔታ ምክንያት እንደሆነ ይታመናል በክሉ የሚገኙት ዩኒቨርሲቲዎች የሚማሩ በሺዎች የሚቆጠሩ ተማሪዎች ጊዜው ሳይድ መፍትሄ እንዲሰጣቸው በተደጋጋሚ ጥሪ ቢያቀርቡም እስካሁ መፍትሄ ሚሰጥ ቀርቶም ጉዳዩን አንስቶ በገልጽ ማብራሪ የሚሰጥ አካል እንዳጡ ተናግረዋል በአማራ ክልል በሚገኙ አስር ዩኒቨርሲቲዎች የሚማሩት ያለ ትምህርት ቆጭ ብለን ወራት አልፈዋል ፍትህ ብለዋል መፍትሄ ሳይሰጣቸው ቱ አራተኛ ወር መድረሱንም ገልጿል ስለኛ ጉዳይ ጀርባ ተሰጥቷል ያሉት ተማሪዎቹም ከትምህርት ገበታችን ቀን አምስተኛ ወራችን ላይ እንገኛለን እስካሁን ከሚመለከተው አካል የተሰጠ ቁርጥ ውሳኔ የለም ይህ ደግሞ ተማሪውን ወዳልትፍር ለጋቅጣጫ የስነልቦና ጫናና ጭንቀት እንዲገባ እያደረገው ነው ሲሉ አስረድተዋል ህልምለን አለን ተስፋችን አታጨልሙብን ትምህርታችንን እንደ ኩዮቻችን የምንከታተልበት መንገድ ፈልጉልን ሲሉ ጥሪ ያቀረቡት ተማሪዎቹ በእነሱ የትምህርት ጉዳይ ምክንያት ወላጅም እየተጨነቀ መሆኑን አስረድተዋል ቃላቸው ለቲክፋ ኢትዮጵያ የሰጡ አንዳንድ ወላጆች በኩላቸው ምንም እንኳን የአማራ ክልል ሁኔታና ህዝቡ ወጸታ ችግር እያሳለፈ ያለውን አስቸጋሪ ሁኔታ ቢረዱም ልጆቻቸው ያለ ትምህርት መቀመጣቸው ከምንም በላይ ቀጣይ መፍትሄ ያለመታወቁ እንደሚያስጨንቃቸው ገልጿል ቢያንስ በጉዳዩ ላይ ትምህርት ሚኒስቴር ግልጽ የሆነ ማብራሪያ ወጥቶ መስጠት አለበት መፍትሄ ካለውም ማሳወቅ ይገባዋል ልጆቻችን የአገር ተረካቢዎች በሰሜኑ ጦርነት ወቅት የነበረው ጣፋንታ እንዲደርሳቸው አንፈልግም ብለዋል ሌሎች ወላጆች በኩላቸው ከምንም በፊት ሰላምና ደህንነት ይቀድማል ሰላም በሌለበት ሰው በየቀኑ በሚሞትበት ዛሬም ነገም የግጭት ስጋት ባለበት ሁኔታ ትምህርት መማር አይደለም ለደቂቃ ቁጭ ብሎ ማሰብ አይቻልም ስለሆነ የሰላም ሁኔታ ስካል ና ለልጆች ደህንነት ሙሉ ዋስትና ስካል ድረስ ጥሪ ቢደረግ እንኳን አንልካቸውም ብለዋል ከምንም በፊት የሚቀርመው ለተካታት ዓመታት በጦርነትና ግጭት ውስጥ እያለፈ የሚገኘው የአማራ ህዝብ ሰላሙን አግኝቶ ወፎይ እንዲል ጥሪ ማድረግና ድምጸ ማሰማት ነው ብለዋል ምን አይነት መፍትሄ አለው ለሚለው ጥያቄም ጦርነትና ግጭት በዘለቂታዊ መንገድ በንግግር ተፈቶ በቅድሚያ ህዝቡ ሰላም እንዲያገኝ እንዲደረግ ሰላም ከተረጋገጠ በኋላ ተማሪዎችን መጥራት እስከዚያው ግን አመቱ እንዳይገፋ በሌሎች ተቋማት ገብተው እንዲማሩ ቢደረግ ማድረግ ብለዋል ተማሪዎችን የወላጆችን ቅሬታ አስመልክቶ ትምህርት ሚኒስቴርን ለማነጋገር ሰፊ ጥረት እንደሚያደርግ የዘገባ ባለቤት ገልጿል ዜናችን አበቃ በያላችሁበት ሰናይ ጊዜ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን